በኢትዮጵያ ከተከሰተው ያንበጣ መንጋ 79 በመቶ በቁጥጥር ስር መዋሉን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በአማራ ክልል በደቡብ ወሎ ዞን ወረባቦ ወረዳ የበረሃ አንበጣ ያስከተለውን ጉዳት ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች ከፍተኛ የስራ ኃላፊዎች ጋር በመሆን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ በዚህ ወቅት እንዳሉት የበረሃ አንበጣው ከአፋር እስከ ራያ ድረስ 700 ሺህ ሄክታር ማሳ ላይ ጉዳት አድርሷል። ላይ ሰርቬ ሰራ ነው ወደ 2.2 ሚሊዮን ሄክታር ገደማ አካባቢዎች የሚሸፍን ከአፋር ጀምሮ እዚህ ወሎ ወረባቡ እስከ ባቲ ወርዶ እስከ ላይ እስከ ራያ ድረስ ያለውን አካባቢ 2.2 ሚሊዮን ሄክታር ነው ሰርቬ የተሰራው። ከተሰራው ሰርቬ ውስጥ ወደ 9 ሚሊዮን ገደማ ሄክታር ላይ ያንበጣ ምልክቶች ታይተዋል። ከነዚህ ውስጥ ያጠቃው ወደ 700 ሺህ ገደማ ሄክታር ያለበት እርሻ ሆኖ ሙሉ በሙሉ እንግዲህ አይደለም። አንዳንድ ቦታ አንድ ቀበሌ ገብተህ አንደኛው ሄክታር ይጠቃል፣ አንደኛው ሄክታር አይጠቃም። በድምሩ ግን ዘንድሮ በዚህ አካባቢ ባለው ማህበረሰብ ላይ ያደረሰው ጥቃት እና የማህበረሰብና የመንግስት ቅንጅት ለመከላከል የተደረገው ጥረት እጅግ ተስፋ ሰጪ ነው። ለሚቀጥለውም ጊዜ እንደዚህ አይነት ጥቃት ሊያጋጥም ስለሚችል ጠንከር ያለ ስራ መስራት ያስፈልጋል። በድምሩ አሁን ወደ 79% ገደማ ያለውን ኮንትሮል ተደርጓል። 79% ገደማ አርሶ አደሩ ከመንግስት ጋር በመሬትም በአየርም ባለ የመከላከል ስራ የተሳካ ስራ ተሰርቷል። ግን ወደ 21% ገደማ አሁንም ዋናው መንጋ ሳይሆን መንጋው እየተከፈለ ሸለቆ ውስጥ እየገባ መለሰኛ ጥቃቶች እያካሄደ ይገኛል። ይህ አርሶ አደሩ ተቀናይቶ ማታ ካደረ በኋላ በተኛበት ከደረስ ሊበራ አይችልም አንበጣ። እሱን ባለበት የማጥቃት ስራ በመኪና በመሬት እየተጓዙ ኬሚካል መርጨት፣ በምድርና በመኪና የማይቻውን ደግሞ በአውሮፕላን ቅድም እንዳያችሁት ኮምቦልቻ ላይ አንድ ቤዝ አለን። ከዛ እየተነሱ አካባቢውን ያጠቃሉ። በዚህ አግባብ በአንድ በኩል አንበጣ መከላከል፣ በሌላ በኩል ደግሞ የተጎዳውን ማህበረሰብ ማገዝ የዘንድሮ ስራ ይሆናል። አሁን የሚያስፈልገው ምንድን ነው ማድረግ የምንችለው የሚለውን በአካል ቀርበን በማየት እነሱን በማነጋገር መፍትሄ ለማበጀት ነው። ከዚህ አንጻር በጣም ጠቃሚ ግብዓት አግኝተናል። ምን ማድረግ እንዳለብንም ግንዛቤ ወስደናል። በተቀናጀ መንገድ ህዝባችን ከዚህ መከራ ከዚህ ጣጣ የሚያልፍበትን መንገድ መንግስት አቅም በፈቀደ መጠን ያመቻቻል። ጠቅላይ ሚኒስትር አብይ አህመድ ያንበጣ መንጋ በነዚህ አካባቢዎች ላይ ያደረሰው ጉዳት ከፍተኛ ቢሆንም በሀገራዊ የምርት መጠን ላይ ያስከተለው ተጽዕኖ እስካሁን ባለው ሁኔታ ከ5% የዘለለ አይደለም ብለዋል። አሁን ባለን ግምት ከ5% በታች ነው ጥቃቱ በሀገር ደረጃ የሚሆነው። ዘንድሮ ከ35 ሚሊዮን ኩንታል በላይ ትርፍ ምርት የማምረት እቅድ አለን። ከዛ አንጻር ጉዳቱ በሀገር ደረጃ ሲታይ በምርትና ምርታማነት ላይ የሚያደርሰው ጥቃት ውስንነት አለው። ነገር ግን የተጠቃውን ቀበሌ ማየት ነው። አሁን እቺን ቀበሌ ብንወስድ ሌላ ቦታ የተመረተው ምርት ሳይሆን እቺ ቀበሌ ድጋፍ ያስፈልጋታል ጥቃቱ ከፍተኛ ስለሆነ። እንደ ሀገር ሲታይ ግን ዘንድሮም የተሻለ ምርት በብዙ ሚሊዮን ኩንታል እንደምናገኝ የሚጠበቀው። ያ ግን የሚረጋገጠው አሁንም የወፍ መንጋውን የአንበጣ መንጋውን ሳናቋርጥ ከህዝባችን ጋር አንድ ሆነን የሚያደርሰውን ጥቃት ቀንሰን ማስቆም ከቻል ነው። ጥቃቱ ከቀጠለ ያው እየወደመ ይሄዳል። አሁን ባለው አሰስመንት ግን ከ5% ያነሰ ምርታማነቱ ላይም ያለው ጉዳት ዝቅተኛ ሊባል የሚችል ነው በሀገር ደረጃ ሲታይ። በተጠቃው ወረዳ በተጠቃው ቀበሌ ግን ትንሽ ከፍተኛው። እነዛን ደግሞ ለይቶ ማገዝ መደገፍ ያስፈልጋል። አርሶ አደሩ ከመንግስት ጋር ተቀናጅቶ የአንበጣውን መንጋ የሚያደርሰውን ጉዳት ለመቀነስ ያደረገው የመከላከል ጥረትን ያደነቁት ጠቅላይ ሚኒስትር አብይ ጉዳቱ ያጋጠማቸውን አርሶ አደሮች መንግስት የሚደግፍ መሆኑንም አረጋግጠዋል። የአንበጣ መንጋውን ለመከላከል ከቀላል ኬሚካል ምርጫ እስከ አነስተኛ አውሮፕላን ድረስ በማሰማራት የኬሚካል ርጭት በማካሄድ ጥረት እየተደረገ ቆይተዋልም ብለዋል። ዘገባው የሪፖርተራችን አስማማው አየነው ነው።